መቤት ወልደ ጻድቅ እባላለሁ። የምሰራው ፈንድቃ የባህል ማዕከል ነው። በውዝዋዜ ነው የምሰራው። ከጀመርኩኝ ፈንድቃ 10 ዓመት ይሆነኛል። በአስር ዓመት ውስጥ ያው አሁን በቅርብ ጊዜያቶች የተለያዩ ፕሮግራሞች ተጀምሯል። ሰኞና አርብ ኮንሰርቶች አሉ። ከአርባ አርቦቹ ላይ ሁለቱም እኔ እሰራለሁ፣ ነጋሪትና ኢትዮ ከለር ባንድ። እና በየወሩ ደግሞ የግጥም ፖኤቲክ ጃዝ የሚል ፕሮግራም አለ። ሌላ ደግሞ በፈንድቃ የአርት ጋለሪ ፕሮግራሞች አሉ። እነዚህን ሁሉ ፕሮግራሞች በሚከናወኑበት ሰዓት እኔ እዛ ውስጥ ነው ያለሁትኝ። አሪፍ አሪፍ ነገሮች ነው ያሉት። አዝማሪውም ላይ ያው እሳተፋለሁኝ። ጥሩ ነው ያለው ነገር። ፈንድቃ ብዙ ነገሮችን አሳልፍ ያለው ደስም የሚል አንድ የሚያስከፋም ነገር አይጠፋም። ግን በጣም የተደሰትኩበትን የማረሳው ቀን ኢትዮ ከለር ባንድ ላይ የጀመርኩበትን ቀን ነው። በጣም ደስተኛ ነኝ። በጣም ትላልቅ ሰዎች ናቸው። በሚዲያ ብቻ ማውቃቸው ሰዎች ነው የነበሩት እና እዚህም ሲመጡ ደግሞ በጣም ደስተኛ ነበርኩኝ። እና ደግሞ ከነሱ ጋር ለመስራት በአንድ መድረክ ያበቃኝን ቀን አረሳው። ሁለተኛ ደግሞ ያው በስራዬ ላይ ፈንድቃ በውዝዋዜም በብዙም ነገር እንደምሰራው ያው በምሰራው ሙያ ደግሞ ከሀገር ውጭ ወጥቼ ራሴን በማስተዋወቄ ሀገሬን ከምወደው ባለሙያ ጋር ከመላኩ በላይ ጋር ከእሱ ጋር ሄጄ መድረክ ላይ በማቅረቤ በጣም ደስተኛ ነኝ። ወደ 4-5 ሀገር ሄጃለሁኝ። ደስተኛ ነኝ በጣም በሁሉም እስካሁን ባለው ስራዬ። እናቴ የምኖረው አነስተኛ ክፍለ ሀገር ነው የተወለድኩትኝ። አነስተኛ ኑሮ ያለን ቤተሰቦች ነን። በዛ ኑሮ ውስጥ በጣም ብዙ ነን። ቤተሰብ ውስጥ 7 ያህል ልጆች ነው ያለ ነው። ሁላችንም ስራ ላይ ነው ያለ ነው። ግን በዛ ውስጥ በዛ ድህነት ውስጥ እኛን በጣም እንግዲህ ከችግር ተነስተው ከብቶችን ሁላ እስከ መሸጥ ድረስ የቤት ንብረት እስከ መሸጥ ድረስ ደርሰው ነው እኛን ሲያስተምሩ የነበሩት። እኔ በ7 ዓመቴ ነው አዲስ አበባ የመጣሁትኝ። ግን ቤተሰቤ ዙሪያ ሁሉም እዛው ነው የተማረው። በጣም ተቸግረው ግን ያንን ተቸገርን ብለው እንኳን ማውራት አይፈልጉም። እና በጣም ጠንካራ እናት ነው ያለችኝ። ወልጄ የእሷን ስሜት አላቀውም፣ ግን ስወልድ እንዴት እንደመሆን አላቀውም። ስሜቱ በጣም ከባድ ነው። እኔ በአሁን ሰዓት ራሴን እንኳን መቆም እስከሚያቅተኝ ድረስ የምደርስበት ሰዓት አለ። ስለዚህ የእሷን ጥንካሬ እኔም ቢደርሰኝና ባቀው ደስ ይለኛል። እስካሁንም ድረስ ጠንካራ ናት፣ ተስፋ ማትቆርጥ እናት ናት ያለችኝ። ና በድህነቷ የምትኮራ እናት ናት ያለችኝ። ያው እንደዚህ ብዬ ለመግለጽ በጣም ይከብደኛል። በጣም ብዙ ጠንካራ ሴቶች አሉ። እነዛን ጠንካራ ሴቶች ለዓላማቸው በርትተው እንዲሰሩ ያሰቡትን ነገር እቅዳቸው ጥግ እስከሚደርስ ድረስ ተስፋ እንዳይቆርጡ ነው ማደርገው። ምክንያቱም የተለያየ ስራ ላይ ባለን ቁጥር የተለያየ ብዙ ፈተናዎች ያጋጥሙናል። እነዛን ነገሮች ላይ እስክንደርስ ድረስ የምንፈልገው ሙያ ላይ እስከምንደርስ ድረስ የማንፈልገው ሙያ መስራት እንደሌለብን ውስጣችን የፈቀደውን ብቻ እንድንሰራ ነው መመክራቸው። ምክንያቱም አንዳንዴ ገንዘብ መጥፎ ነው፣ ሲቸግረን የት እንደምንገባ እናቆም እና በዛች ክፍተት ነይ እኔ በዚህ ላድርግሽ በእንደዚህ በእንደዚህ ብሎ ገንዘብ የሚመጣበትን ነገር ነው ሰው የሚያደርገው። ስለዚህ ገንዘብ ምንም ማለት አይደለም፣ ብዙ ነገሮችን እንደሚያስተካክልልን ህይወታችንም ሊያጠፋ ይችላል። ስለዚህ ለህይወታችን መስመር እስከምንደርስበት ድረስ ማንኛውም ነገር እንቅፋቶችን ትተን ቀጥ ያለ ውስጥ መስመራችንን ይዘን እንድንሄድ መክራቸዋለሁ። ሴቶች በጣም ጠንካራ ጎን እንደሆነ ያላቸው እዚህ አጋጣሚ እናገራለሁ።